እሺ ዛሬ በጣም ልዩ ቀን ነው አንዳንዶቹ ቃላት ካይገልጻቸው ድረስ የቃላት ጉልበት ስኪል ፈሰፈስ ድረስ ሰውነታቸውን ለመግለጽ ጅግ በጣም እስከሚያዳዳ ድረስ ይፈጠራሉ ልዩ ተልኮን በመድር ላይ ይዘው ይመጣሉ ከነዛ መካከል ክቡር ዶክተር ቢኒያም አንዱ ይመስሉኛል በእናንት ተመራቂዎች ፊት ዛሬ ለኢትዮጵያ ሀገራቸው ካበረከቱት አስተዋጽኦ በላይ እንደው የሳቸው ህይወት ምን ያስተምር ይሆን የሚለውን ጥቂት ንግግር እንዲያደርጉ በጋብዛቸው የተገባ ነው ዶክተር ለክብሮት እኔም እጅ ነሳለሁ እንደው እነኚህ ተመራቂዎች ከርሶ ህይወት ጥቂትም ቢሆን ምን ይማራሉ እሺ አመሰግናለሁ ቁጭ ብትሉ ደስ ይለኛል ገርተ ቁጭ ክብርሽ አረፍ ወጀል እሺ በጣም አመሰግናለሁ ከኔ ምንም ትምህርት የሚወስዱ አይመስለኝም ምክንያቱም ምንም የሰራሁት ስራ ስለሌለ ማለት ነው ከኔ መጥፎነት የሚማሩ ካልሆነ በስተቀር ጥሩነት ምንም ትምህርት የለውም በዛሬው ዕለት እንግዲህ ክብርት ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴ ክቡር ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ክቡር አቶ ፕሮፌሰር ጣሰው ወልዳ እና የአዲስ አበባ ዩኒቨርሲቲ ፕሬዝዳንት የዩኒቨርሲቲው የሴኔት አባላት የተመረቁ ተማሪዎች ቤተሰቦች ወላጆች እንዲሁም በዛሬው ዕለት አዲስ አበባ ዩኒቨርሲቲ 5 አመት የተማርኩበት ነው በጣም ወደ ዩኒቨርሲቲ ነው አስተማሪዎች ትልቅ ትዝታ አለኝ ተማሪዎች ጓደኞቼ ዶርሚተሪ ላይብረሪ ሁሉም ትልቅ ትዝታ ያለኝ ቦታ ነውና ከዚህ በጣም ከመወደው ዩኒቨርሲቲ ዛሬ ተመረቃችሁ ተማሪዎች እንኳን እግዚአብሔር ለዚህ ያበቃችሁ ለኔ ብዙ ትልቅ እንትን አትስጡኝ በነገራችን ለኔ ማረባ ሰው ነኝ ቀደም እንትን ትሉ ትንሽ ከብዶኛል በጣም የእውነቴን ነው ማለት እግዚአብሔር ይሰራል እሱን አልክድም መቄዶንያ እግዚአብሔር ይሰራል ምክንያቱም ካለምንም እርዳታ ይህን ሁሉ ሺህ ሰው በአገር ውስጥ በየቀኑ 1 ሚሊዮን እግዚአብሔር ስራ መሆኑ ግልጽ ነው በጣም መቄዶንያ ግን እኔ በተለይ እኔ እኮ በሽተኛ ነኝ ሲጀመር ብዙ ጊዜ ያው ተኝቼ ነው የምውለው ስራ ያቆምኩ ሰው ነኝ እኔ እንደውም የህብረተሰብ ሸክም መሆን ያለብኝ ሰው ነኝ እውነት ለመናገር እንደኔ አይነት ሰው እኮ ዝም ብላችሁ ብታስቡት እንኳን እንደዚህ ስራ ተማረክ ይቅርና ራሴንም ለመቻል ወይ አግብቶ ወልዶ ለመኖር ሰው ለመርዳት ቀርቶ ማለት ነው ለመለመን እንኳን አንድ ሰው ጤነኛ መሆን አለበት አይደል ለመለመን መቼስ ወጣ ብሎ አንድ ቦታ መቀመጥ አለበት እኔ መቀመጥም አልችልምና ለመኖር ራሱ የማይገባኝ ሰው ነኝ በእግዚአብሔር ኃይል ነው ወለቴን ቆንም ቀልልን አይደለም መንገራችሁ አንድ ሰው ለመለመን መንገድ ላይ ቁጭ ብሎ መቀመጥና ሰው መጠየቅ አለበት አይደል እንደዛ እንኳን መችል ሰው አይደለም ስለዚህ እግዚአብሔር ነው የሚሰራው አንድ ህብረት ሸክም የሆነ ሰው እንግዲህ እግዚአብሔር ምን ያህል ኃጢያተኛ ሰዎችን በመንፈስም በሰጋም ደካማ የሆኑ ሰዎችን እንዴት መርዳት እንደሚችል እንደው አንዳንድ ሰዎች እነት በቤተሰብ ውስጥ ወይ በትዳር ወይ ሰው አስቀይማችሁ እንደዚህ እግዚአብሔርን እንደው የለም ወይ ብላችሁ እንደው እግዚአብሔር ምን ነው ረሳኝ ካላችሁ እግዚአብሔር እንደዚህ ይሰራል በቃ በማያረሙ ሰዎች በተራ በጣም ወንጀለኛ ሰዎች መሰረቱን ስታዩ ሁሉንም ሰው እግዚአብሔር እንደሚረዳ የሚያሳይ ነገር ነው እንደው ይችላል ማለት ነው አንደኛው ሌላው እንግዲህ ያው ክብር ዶክተር ተብሏል እኔ ትንሽ ከብዶኛል በጣም ምክንያቱም እናንተ ሸልማችሁኛል የእግዚአብሔር ፍርድ ደግሞ ከባድ ነው እውነት ከእግዚአብሔር ፍርድ በጣም አስፈሪ ነው የእግዚአብሔር ፍርድና ከሲኦል እንድድን እግዚአብሔር ከዛ እንዲያወጣኝ ጸሎት አድርጉልኝ እውነት ይሄ በጣም ከባድ ነገር ስለሆነ ብዬ ነው ብዙ ሰው እግዚአብሔርን ቀላል አይደለም እግዚአብሔር በቃ ዝም ብለን አጥያት ስንሰራ ዝም የሚለን አምላክ አይደለም ለዚህ እግዚአብሔር ፍርድ በጣም ከባድ ነውና እኔ መፈራው እሱ ነው እንኳን ለሸለም ለፍርድ
እንዲቀልልኝ ማስብ ሰው ነኝና ግን መቄዶንያ ለሰራው ስራ ያው እንደምታውቁት ሄድርጅት ብዙ ሰው አስተዋጽኦ ያደርጋል እኔ የተለየ አስተዋጽኦ የለኝም ከዛ ያነሰ ነው እኔ አስተዋጽኦ ነው በሽተኛ ስለሆንኩኝ ስራ ስለሌለኝ ማለት ነው አንደኛው ተደጓሚ ነኝ ራሴ በመቄዶንያ ነገር ግን መቄዶንያ ባለፉት አመታት እዚህ ለመدرس ብዙ አስተዋጽኦ ያደረጋችሁ ሰዎች አላችሁ ምስጋናም ክብርም የሚገባው ለእናንተ ተማሪዎች ወጣቶች በጎ ፈቃደኞች የመንግስት ኃላፊዎች አሁን መንግስት ስንሄድ በደንብ ነው የሚቀበሉ በጣም ነው የሚገርማችሁ ሚኒስትር መስሪያ ቤቶች ከገንዘብና ኢኮኖሚ ጀምሮ ሁሉ ሚኒስትር መስሪያ ቤቶች ሚኒስትሮች ኮሚሽነሮች እንደ ኮሚሽነር ደበሌ የልማት ድርጅቶች ከመንግስት ማለት ነው ከጠቅላይ ሚኒስትሩ ጀምሮ ሁሉም መቄዶንያን አግዘውናል በየቢሮ ያስተናግዱናል የአዲስ አበባ ከተማ መስተዳድር የክልል መስተዳድሮች በሙሉ ለመቄዶንያ እዚህ መدرس ከፍተኛ አስተዋጽኦ አድርገዋል በጎ ፈቃደኞች ግቢ ውስጥ ሰርግ ልደት ሙታመት የሚያደርጉ ሰዎች ኤን ፎቅ የሚሰራልን ዮቴ ኮንስትራክሽን ምን ብዬ ልንገራችሁ እዚህ ለመدرس መቄዶንያ ያልተሳተፈ ሰው የለም አንዳንድ ጊዜ ደላሎች እንኳን ከኛ ብር አይቀበሉም እና ይገርመኛል በጣም እና ሁላችሁንም በጣም አመሰግናችሁ እዚህ ለመدرس የሁሉም ሰው አስተዋጽኦ ነው በተለይ ደግሞ የተናቁ ሰዎች እግዚአብሔር በተናቁ ሰዎች ላይ በእውነት አድሮ ይሰራል በጣም እና እግዚአብሔር መቄዶንያን ያንድ ማየው ነገር ምንድነው የእግዚአብሔርን ኃይልና እግዚአብሔር ደግሞ ምን ያህል በተናቁ ሰዎች በማይረቡ ሰዎች በኔ ማለት ነው እና በሌሎች ጓደኞቼ ሳይ በተለይ የተናቃችሁ ሰዎች እነት ከልቤ ነው ምንናችሁ እግዚአብሔር ሰው አትሰሩም ያላችሁ ሰዎች በቤተሰብም እኮ የተማረ ልጅ ጥሩ ደረጃ ያደረሰ ነው የሚፈልገው በአብዛኛው እና እንደው ትዳር እንኳን ያጣችሁ መጥፎ ተብላችሁ ተነቃችሁ ማለት ነው ምንም አትሰሩ ሞጋ ይላችሁ የተበላችሁ ሰዎች እግዚአብሔር በእናንተ ላይ በጣም ይሰራል በቃ እናንተ ብቻ ትበቃላችሁ ለመቄዶንያ አንድ ሰው ከእናንተ ውስጥ ስለዚህ ይሄን የምትከታተሉ ሰዎች ነው በየቤታችሁ የሚያላችሁ ሰው አትሰሩ የናቃችሁ ሰዎች መቄዶንያ እዚህ ለመدرس እናንተ አስተዋጽኦ በጣም ትልቅ ነበር አሁንም በተለይ እናንተ እንድታገዙ ፈልጋለሁ ስለምትሰሩ ማለት ነው ባጭሩ መቄዶንያ እዚህ ለመدرس አስተዋጽኦ ያደረጋችሁ በሙሉ ሁሉንም ማለት እችላለሁ የሚዲያ ተቋማት የሶሻል ሚዲያ ባለፈው ዶንኪ ቲዩብ አይታችኋል እንዴት ህብረተሰቡ ዲያስፖራ ኤርትራያኖችም ጭምር ሁላችሁንም የረሳችሁም ካላችሁ መቄዶንያ መታችሁ የምትጎበኙ መቄዶንያ እንግዲህ ቀደም እንደተገለጸ ወደ 25 ቅርንጫፎች አሉ አሁን ደግሞ ወደ 120 ለማድረስ እየሞከርን ከእግዚአብሔር ጋር ነው ያለነውና በየቦታው ያላችሁ ሰዎች መቄዶንያ ሰርግ ልደት ብታደርጉ አሁን ተማሪዎች የተመረቃችሁ በጎ ፈቃድ ክረምት በታገለግሉ ነው በጣም ደስ ይለናል እስቲ አንድ ነገር ላሰግራችሁ ሁላችሁም አንዴ ስልካችሁን እስቲ አውጡ በዚህ አጋጣሚ የበረከት ስራ ላሰራችሁ አቶ ደመቀያዩኝ ነው እና ሁላችሁም ካወጣችሁ በኋላ አንዴ 8161 ላይ ኦኬ ብላችሁ ቴክስት አድርጉልኝ 8161 ላይ አንድ ሰው ኦኬ ብሎ ቴክስት ሲያድርግ ለመቄዶንያ በየቀኑ አንድ አንድ ብር ይረዳል ማለት ነው ሌሎችም ጓደኞቻችሁ እንደዚሁ መቄዶንያ ላይ ቢያንስ ለ10 10 ሰው ብትነግሩ እነሱ ደግሞ ሌላ 10 ይያረጉ በ8161 ላይ ኦኬ ብሎ ቴክስት ያረጉ በየቀኑ አንድ አንድ ብር ትረዳላችሁ ማለት ነው አንዴ ብቻ ነው ኦኬ ተብሎ የሚላከው 8161 ደግሞ የኢትዮጵያ ንግድ ባንክ አካውንት ቁጥራችን ነው ኢትዮጵያ ንግድ ባንክ በጣም የሚያግዘን ትልቅ ተቋም ነው በዛ አጋጣሚ አመሰግናለሁ ኢትዮ ቴሌኮምንም ንግድ ባንክንም የልማት ድርጅቶች በሙሉ አየር መንገድ ኢትዮጵያ ፖስታ አገልግሎት ኢትዮጵያ ልማት ድርጅት ሁሉም ከፍተኛ እንግዲህ መቄዶንያ እዚህ ድር ትልቅ ስራ ሰራ ከተባለ ማለት ነው እኔ አትቁጠሩኝ ድርጅቱ ሰራ ከተባለ ግን የነዚህ ሰዎች አስተዋጽኦ ድርጅቶች ስለሆነ እነሱንም በጣም አመሰግናለሁ እንግዲህ ስልካችን ደግሞ መቄዶንያ የመታችሁ ለመጎብኘት ብትፈልጉ ሰርግ ልደት ሙታመት ክርስትና ሰደቃ በየሁሉም በየአምስት ቅርንጫፎች ለማድረግ ብትፈልጉ ስልካችን 0977777 ሚል ነው ሁሉም ደግሞ 444 ነው በዚህ እየደወላችሁ ፕሮግራም ማስያዝ ይቻላል እዚህ ደግሞ ከተመረቃችሁ በኋላ ሄዳችሁ ባረጋያን ሌላ ጊዜ ደግሞ ሲመቻችሁ በተመረቁ ደግሞ
ጥሩ ነው ለነገር ይሳካላችኋል ላለው ዛሬ እንግዲህ የማይገባኝ ነገር ተሰጥቶኛል እንግዲህ ይሄንን ያው አይገባኝም እግዚአብሔር ይስጥ።